ምስጋና ይድረሰው አላ ለዋልልኝ ናፍቆ ስንገላታ ብላት ላረግልኝ ሰው ለወንጀሉ ሱስ ያማና ቢተችም ጨዋነት ላህ ረብ ልዓለሚን ወሰላቱ ወሰላሙ ላ አሽረፍ ልአንቢያ ወልሙርሰሊን ነቢይና ሙሐመድ ወዓላ አሊሂ ወሰሕቢ አጅማዒን ወመን ተቢዐሁም ብኢሕሳን ኢላ የውም ዲን። ሰላሙ ዓለይኩም ወረሕመቱላህ ወበረካቱ። ክቡራትና ክቡራን ተመልካቾች እንሻ አላህ የነቢዩን ሰለላሁ ዐለይሂ ወሰለም መንፈሳዊ ህይወታቸው ምን እንደሚመስል በተወሰነ መልኩ ባለፉ ፕሮግራም ላይ አንስተን ነበር። ዛሬም እንሻ አላህ ነቢዩን ሰለላሁ ዐለይሂ ወሰለም በተመለከተ ገጣሚዎች ምን አሉ፣ ዑለማዎች ምን አሉ፣ የተለያዩ የነቢዩ ሰለላሁ ዐለይሂ ወሰለም ፍቅር ያንገበገባቸው ሁሌም ለነቢዩ ሰለላሁ ዐለይሂ ወሰለም ጉጉት የነበራቸው ስለ ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለው ወስፍ አደረጉ። በእርግጥ አንዳንዶች ድንበር የሚያልፉ አሉ። ነቢዩ ሰለላሁ ዐለይሂ ወሰለም የአላህን ስብሓነሁ ወተዓላ የሩቡብያን ኡሉህያን ጉዳይ የሚሰጧቸው አሉ። ይሄ ትልቅ ስህተት ነው። ከዚህ ልንጸዳ ይገባል። ነቢዩ ሰለላሁ ዐለይሂ ወሰለም ልክ እንደኛው ሰው ልጅ ናቸው። አዎ መልእክትን አድርሰውናል። ነቢዩ ሰለላሁ ዐለይሂ ወሰለም ወደ ቀጥተኛው መንገድ መርተውናል። ዲን ምን መሆን እንዳለበት፣ ሰው ልጅ በህይወቱ እንዴት መኖር እንዳለበት፣ በሃይማኖቱ በዲኑ እንዴት መኖር እንዳለበት አስተምረውናል። ሐላልና ሐራሙን አስተምረውናል። ሱናውን ትተውልን ሄደዋል። ከቢድዓው ደግሞ እንድንርቅ አስጠንቅቀውናል ነቢዩ ሰለላሁ ዐለይሂ ወሰለም። ኢዘን ነቢዩ ሰለላሁ ዐለይሂ ወሰለም እርሳቸው የሚገባቸውን ወስፍ እየወሰፍናቸው የሰው ልጅ ባህሪ ያላቸው አላህ ስብሓነሁ ወተዓላ ከሰው ልጅ የመረጣቸው ምርጡ የአላህ ስብሓነሁ ወተዓላ ባሪያ መሆናቸውንም እያረጋገጥን እርሳቸውን ብናወድስ ደግሞ በጣም አስፈላጊ ነው። በጣም ወሳኝ ጉዳይ ነው። በተለያዩ ጊዜያቶች እንግዲህ ሹዓራዎች ወይ ደግሞ ገጣሚዎች ስለ ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩበት በኢስላማዊ ታሪክ ውስጥ የተቀመጠ የተዘገበ ሁኔታዎች አሉ። አንዳንዶች ነቢዩን ሰለላሁ ዐለይሂ ወሰለም በመግለጽ ውስጥ ጫፍ ደርሰናል ወይ ደግሞ ለመድረስ እንሞክራለን ቢሉም አልደረሱም፣ መድረስ አልቻሉም። ነቢዩ ሰለላሁ ዐለይሂ ወሰለም አዎ የእርሳቸው ክብር ትልቅ ነው። አላህ ስብሓነሁ ወተዓላ የሰጣቸው ቦታ ክብር በጣም እጅግ ትልቅ ነው። ይጽፋሉ ስለ ነቢዩ ሰለላሁ ዐለይሂ ወሰለም። የተለያዩ ኪታቦች፣ ሲራዎች ተጽፈዋል። የነቢዩ ሰለላሁ ዐለይሂ ወሰለም ታሪክን በተመለከተ፣ ሲራን በተመለከተ የነቢዩ ሰለላሁ ዐለይሂ ወሰለም ጋር ሲያያዝ ሲራ ተብሎ ሰየሙት። የነቢዩ ሰለላሁ ዐለይሂ ወሰለም ህይወት ታሪክን በተመለከተ በርካታ ዑለማዎች በርካታ ሙጀለዳቶችን ጽፎበታል። አሁንም እየተጻፈ ነው ያለው። አዎ ነቢዩ ሰለላሁ ዐለይሂ ወሰለም ሁኔታ ቢጻፍ ቢነገር በግጥም ቢገለጽ አያልቅም። ነቢዩ ሰለላሁ ዐለይሂ ወሰለም ሁኔታቸው፣ ባህሪያቸው፣ ክብራቸው ነቢዩ ሰለላሁ ዐለይሂ ወሰለም የከውኑ ሞገስ የሆኑ የዚህ የዱንያ አጠቃላይ ብርሃን የሆኑ ነቢዩ ሰለላሁ ዐለይሂ ወሰለም አላህ ስብሓነሁ ወተዓላ ለዓለም እዝነት ብሎ የላካቸው ነቢዩ ሰለላሁ ዐለይሂ ወሰለም አልኡስዋ አልቁድዋ የህይወታችን ሁሉ ፈለግ ሊሆኑልን ምሳሌ ሊሆኑልን የመጡ ነቢዩ ሰለላሁ ዐለይሂ ወሰለም አላህ ስብሓነሁ ወተዓላ እርሳቸውን አመጣልን። እንሻአላህ በተከታታይ ፕሮግራሞችን እንመለከታለን የነቢዩ ሰለላሁ ዐለይሂ ወሰለም ሁኔታን በተመለከተ። ነቢዩ ሰለላሁ ዐለይሂ ወሰለም ይወደናል፣ ይጓጓልናል። ይህንን ጉዳይም እንሻአላህ በሰፊው እንመለከታለን። ነቢዩ ሰለላሁ ዐለይሂ ወሰለም ኡመቶቹን፣ ህዝቡን፣ የነቢዩ ሰለላሁ ዐለይሂ ወሰለም ኡማ እኛን ማለት ነው፣ ይወደናል፣ ይጓጓልናል። ሊያየን ይጓጓል። ነቢዩ ሰለላሁ ዐለይሂ ወሰለም በጣም ይጓጓል። ዩሒቡ ኡመተሁ ሰለላሁ ዐለይሂ ወሰለም ህዝቡን ይወዳል። ነቢዩ ሰለላሁ ዐለይሂ ወሰለም ሑበን ሸዲዳ በጣም ከፍተኛ የሆነ ፍቅር አላቸው ለእኛ። ይህም እንግዲህ እርሳቸው ያመጡትን መልእክትን የተቀበሉ ህዝቦችን ማለት ነው። ላኢላሃ ኢለላህን መንገድ ላይ ተጣርተው ልክ አላህ ስብሓነሁ ወተዓላ ሱረቱ ልዐስር ላይ እንደገለጸልን ሰው ልጆች ሁሉ ኸሳራ ውስጥ ነው ያሉት። ኢላ ለዚነ አመኑ ወዓሚሉ ሳሊሓት እያለ አላህ ስብሓነሁ ወተዓላ እንደሚነግረን እነዛ ያመኑት ሲቀሩ፣ መልካም ነገርን የሰሩ ሲቀሩ፣ በሐቅ ላይ የተዋዋሱ በሰብር በትዕግስት ላይ የተዋዋሱ ሲቀሩ ይላል አላህ ስብሓነሁ ወተዓላ። ኢዘን እኛ ይሄ ባህሪ ካለን ነቢዩ ሰለላሁ ዐለይሂ ወሰለም ከሚጓጉን ሰዎች ውስጥ ነን ማለት ነው። ይህንም በተመለከተ ነቢዩ ሰለላሁ ዐለይሂ ወሰለም በተለያዩ መዋቅፎች ውስጥ ለእኛ ያላቸው ፍቅር፣ ለእኛ ያላቸው ጉጉት በጣም ከፍተኛ እንደሆነ የገለጹበት፣ ሰሓባዎችም ይህንን ጉዳይ የገለጹበት ሁኔታ አለ። እስቲ አንድ የተወሰኑትን ነጥቦች ላንሳና ላስታውሳችሁ። ነቢዩ ሰለላሁ ዐለይሂ ወሰለም ለእኛ ይህንን እስልምና አመጡልን፣ ቀጥተኛውን የሆነ ጎዳና ማለት ነው። እኛ
እንግዲህ እርሳቸውን አይተን ወይ ደግሞ እርሳቸው በሚኖሩበት ዘመን ኖረን እርሳቸው አይተውን ወይ ደግሞ እኛ አይተናቸው አይደል? ነገር ግን ገና ያልተወለዱ ገና ምን አይነት ማህፀን ውስጥ እንደሚፈጠሩ ወይ ደግሞ እንደሚረገሱ ያልታወቁን ሰዎች ነብዩ ሰለላሁ ዐለይሂ ወሰለም ይጓጉልናል። ያ ትውልድ ይሄ ትውልድ ወይም ለወደፊት ያለው ቀጣይ ትውልድ ሚጓጓ ነብዩ ሰለላሁ ዐለይሂ ወሰለም ለዚህ ትውልድ ሚጓጓ ነብዩ ሰለላሁ ዐለይሂ ወሰለም ናቸው። ገና ያልመጡ ገና ወደ ምድር ላይ ያልወጡ ማለት ነው። እኛ በዛን ሰዓት አልነበርን። በአንድ ወቅት ነብዩ ሰለላሁ ዐለይሂ ወሰለም በጣም እዝነት ውስጣቸው ሞላና ነብዩ ሰለላሁ ዐለይሂ ወሰለም የሆነ ቀብር ነበር የሰሃቦች ቀብር አካባቢ ላይ አንድ ሰሃቢያቸው ስለሞተ እዛው አካባቢ ላይ ሆነው ከዛ ያሰቡ ዱዓ ያደረጉለት እዛው ቀብር አካባቢ ላይ ማለት ነው። ድንገት ሰሃባዎቹ የሆነ ልዩ የሆነ ሁኔታዎች ውስጥ ናቸውና በኹሹዕ የሆነ የተረጋጋ መንፈስ ውስጥ ነው የሆነ የማስተንተን ሁኔታ ውስጥ እያሉበት ነብዩ ሰለላሁ ዐለይሂ ወሰለም ልዩ የሆነ እንግዳ የሆነ ንግግር ተናገሩ። ምናሉ ነብዩ ሰለላሁ ዐለይሂ ወሰለም ወዲቱ አና ቀድ ረአይና ኢኽዋናና አሉ ነብዩ ሰለላሁ ዐለይሂ ወሰለም እንደው ምን አለበት ወንድሞችን ባይ ወይ ደግሞ ወንድሞቻችንን ብናገኛቸው ምንኛ ደስ ሲል ነበር እያሉ ነብዩ ሰለላሁ ዐለይሂ ወሰለም እንዲያነ ንግግር ተናገሩ። ከዛ تعجب اصحابه صلى الله عليه وسلم النبي صلى الله عليه وسلم صحابه ايش تكرموا تدنقوا لما النبي صلى الله عليه وسلم قلنا سيقوموا كرساتشو غا يعني نصر سيادرغو عندهم النبي صلى الله عليه وسلم ياسفلغاچون نغر كغناچو هونو كلن نغر علنله بلو ميرو ميقوموا صحابهوچ قالوا كل نغر ودونم ركاشونم كلونم حيوتاچونم حبتونم كله لذي دلدين بلو النبي صلى الله عليه وسلم بلو جبا يالو يسطوناچو صحابهوچ انغدي ان ابو بكر الصديق رضي الله عنه ان عمر بن الخطاب رضي الله عنه عثمان بن عفان ان علي ليلوچم عبد الرحمن بن عوف ليلوچم بركاته صحابوج انغدي انزي هيوتاچون نبرتاچون كله لدين يا بركاتو ناتشو يسطو ناتشو طيب انيا يالن ييتونيوچو ناتشو انزي وندموچ بلو تگرمو او ليگرم يچلال كزام طيقو نبي صلى الله عليه وسلم فقالوا اولسنا اخوانك يا رسول الله እኛ ወንድሞች አይደለንም እንዴ አንቱ ያላ መልእክተኛ ሆይ እኛ ወንድሞች ይያለን ብሎ ሲሉ አወላክስና አቅረቡ الناس ኢለይክ እኛ ወደርሶ ቅርብ ሰዎች አይደለንም ከርሶ ጎን ምንቆም ሰዎች አይደለንም ሁሉ ጊዜ ባለንበት ሁኔታ የወንድምነትን حق ምን ወጣ ሰዎች አይደለንም ብሎ ሲሉ فقال صلى الله عليه وسلم نبي صلى الله عليه وسلم እንዲህ አሉ انتم اصحابي እናንተ ሱሐቦች ናችሁ ጓደኞቼ كني غا يلاچو ناتشو واخواننا وندموچاچن الذين لم ياتوا بعد غنا يالمطو ناتشو غنا يالمطو ناتشو انزا وندموچاچن بلو نبي صلى الله عليه وسلم بزي ملك گلاچو كذا بوحالا صحابوچو اونم تياقي قربو كيف تعرف من لم ياتي من امتك يا رسول الله انديت تاقالاچو انتو يا الله ملتنيا هوي غنا يالمطوتن حزبوچ غنا يالمطوتن سوچ ወንድሞቻችን ብለ ለወደፊት ገና የሚመጡትን ያልመጡትን ሰዎች እንዴት ብለ ነው መታቃቸው? ከዛ ነብዩ ሰለላሁ ዐለይሂ ወሰለም አንድ ምሳሌ ያቀርቡላቸው አራአይት አሉ። እስቲ ተመልከቱ አሉ። لو ان رجلا له خيل غر محجله بين ظهر خيل دهم الا يعرف خيله عنده ሰው ለምሳሌ የሆነ ግመል የሆኑ ፈረሶች አሏቸው ቡራቡሬ የሆኑ ቦቃ የሆኑ ፈረሶች አሏቸው ከዛ ውስጥ አንደኛው ጥቁር ወይ ደግሞ ለየት ያለ ከለር አለው ከነዛ ቡራቡሬዎች እነዛን ቡራቡሬዎችን ከነዚህ ከለር ካላቸው መለየት አይችልም? قالوا بلا አው መለየት ይችላል ይሄ እኔ ነው ብሎ መለየት ይችላል የራሱ ይሆነው قال النبي صلى الله عليه وسلم من قالوا تعالى النبي صلى الله عليه وسلم فانهم ياتون غرا محجلين من الوضوء الناس يوم القيامه يمطالوا غرا محجلين هنا ማለት ቦቃ ሆኖ ተውዱ ማለት ነው። ውዱ ሲያደርጉ ከተባለው ቦታ ያሳለፉ የተለያየ ጉድለት እጥረት እንዳይፈጠር ለምሳሌ እጃቸውን ሲታጠቡ በደንብ አድርጎ መጣፋቸውን አድራሶ ሚታጠቡ እግራቸውን ሲታጠቡ ቁርጭምጭሚት ነበር የተባለው ወደ ላይ ከፍ ያደረጉ ውዱም ሲያደርጉ እነዚህ ቦቃ ሆኖ ከውዱ ሰውነታቸው እየበራ በዚህ መልኩ ይመጣሉ አሉ ነብዩ ሰለላሁ ዐለይሂ ወሰለም።
እኔ ደግሞ ጠብቃችኋለሁ حوض ላይ እኔ እቀበላችኋለሁ በዚህ አቋቋችኋለሁ እነዚህ ናቸው ወንድሞቼ አሉ ነብዩ ሰለላሁ ዐለይሂ ወሰለም እስቲ ምን ያክል ፍቅራቸው ውዴታቸው ለኛ ያላቸው ፍቅር ምን ያክል ከባድ እንደሆነ በዚህ ማስተንተን እንችላለን ምን ይሄ ብቻ በጣም ጉጉት አላችሁ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ ወድቱ አና قد رأينا اخواننا اخوني አልኩት ማለት ነው እስቲ ይሄንን የሚገልጽ የተለያዩ ንግግሮች በተለያዩ ሪዋያዎች በተለያዩ ሐዲሶች ውስጥ የመጡ ቃላቶች አሉ እነዛን እስቲ እንመልከት ነብዩ ሰለላሁ ዐለይሂ ወሰለም ምን ያክል እኛን በመወደድ ላይ እኛን በመጓጓት ላይ ምን ያክል ጉጉት እንደነበራቸው ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም በሌላ ሪዋያ እንደተዘገበው ለይተኒ قد لقيت اخواني ወንድሞቼን ባገኘኋቸው ኖሮ እንደው ወንድሞቼን ባገኘኋቸው እያሉ በዚህ አይነት መልኩም የተገለጸ አለ እንዲሁም በሌላም ሪዋያ እኒ ለሙሽታቁ ኢላ اخዋኒ እኔ ለወንድሞቼ በጣም ጓጓ ነኝ እያሉ ነብዩ ሰለላሁ ዐለይሂ ወሰለም ለኛ ያላቸውን ጉጉት ለኛ ያላቸውን ፍቅር ይገልጻሉ አዩ መሐባ ነብዩ ሰለላሁ ዐለይሂ ወሰለም ምን አይነት ፍቅር ነው ለኛ ያላቸው هذا النبي العظيم صلى الله عليه وسلم نبي صلى الله عليه وسلم من هكل الذي امه الذي حزب فكراتهم وغوتاتهم كبار تلك اندهونه يمياساينه لنيا معناتنا الذين جئنا من بعد كسو بحالا اهون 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 يمطانو كان 1000 عام بحالا يمطان حزبوچ فآمنا به وصدقناه ولم نره امن نبت النبي صلى الله عليه وسلم ينيا معناتنا نو بلن تقبلن اونتنا ويا متاه ملكت بلن تقبلن عندهم على عيناتهم نبي صلى الله عليه وسلم هي عاطفه ويمدغمو اذنت نبي صلى الله عليه وسلم اذنت اذيلا بيتشال قومم نبي صلى الله عليه وسلم فقراچو وغوتاچو هذا والله اعلم صلى الله وسلم وبارك على نبينا محمد وعلى اله وصحبه اجمعين والسلام عليكم ورحمه الله وبركاته مواقف وعبر بحياة أغلى البشر ومن حياة النبي تزدان أبهى الصور حنين قلبي سرى والشوق حين انجرى على قلوب الورى تهدي عظيم الأثر تهدي عظيم الأثر الروح تهفو إليه والخير قد جاء فيه صلاة ربي عليه مضمونها والخبر مضمونها والخبر مواقف وعبر مواقف وعبر بحياة أغلى البشر ومن حياة النبي تزدان أبهى الصور حنين قلبي سرى والشوق حين انجرى على قلوب الورى تهدي عظيم الأثر تهدي عظيم الأثر الروح تهفو إليه والخير قد جاء فيه صلاة ربي عليه مضمونها والخبر مضمونها والخبر مواقف وعبر بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين ومن تبعهم بإحسان لهم الدين السلام عليكم ورحمة الله وبركاته بعد وقت التفت إلى أبو بكر الصديق رضي الله عنه نبي صلى الله عليه وسلم ودع أبو بكر الصديق رضي الله عنه زور رالنا آيونا نبي صلى الله عليه وسلم تقرموا مالتنا وقال له نبي صلى الله عليه وسلم انديانو يا أبو بكر ألا تحب قوما بلغهم أنك تحبني فأحبوك لحبك إياه النزين هزبوش أتودات شون منه يا أبو بكر هوي النزين هزبوش النزا هزبوش ما ناتشو أنت أنين اندم التود درسوات شو أبو بكر الصديق رضي الله عنه نبي صلى الله عليه وسلم هي ودى يميلون أغر زينا درسوات شو وري درسوات شو أنت أنين بمودده أنت نوددوه فأحبهم أحبهم الله الله أكبر أنت نوددوه الله سبحانه وتعالى ودد الله الله وددات شو النزان سوات
ተመልከቱ አቡበክር ስዲቅ رضي الله عنه የተላዩ ክብር አላቸው ደረጃ አላቸው በእስልምና ውስጥ በርካታ የሆነ መስዋዕትነትን አሳልፈዋል አቡበክር ስዲቅ رضي الله عنه ለዚህ ዲን ብሎ የሰጡት መስዋዕትነት ቀላል የሚባል ነገር አይደለም ይሄንን ነገር በታሪክ ውስጥ በሐዲስ ውስጥ እንሰማለን ይሄንን ነገር በመስማታችን ለአቡበክር ያለን ፍቅርም ደግሞ ይጨምራል ማለት ነው ይሄንን ነው ነብዩ ሰለላሁ ዐለይሂ ወሰለም ይገልጹት ማለት ነው አቡበክር ስዲቅ رضي الله عنه ነብዩ ሰለላሁ ዐለይሂ ወሰለም በመውደዱ እኛ ደግሞ እሱን እንወዳለን ማለት ነው بل لم يقتصر الامر على ذلك بزي بتشالا بقى نغرو بل زاد النبي صلى الله عليه وسلم ثناء عاطرا لهذه الامه المسلمه المباركه القادمه من رحم الغيب غنا روق بيتኛው ማህፀን እንደሚሰነሱ ያልታወቀ ህዝቦችን ነብዩ صلى الله عليه وسلم በጣም ውብ የሆነ መልካም የሆነ ምጎሳን አመጉሷል ሙስሊም የሆነ የተባረከች የሆነች ህዝብ ገና ያልመጡ ማለት ነው ነብዩ صلى الله عليه وسلم من قالوا ان اناسا من امتي يهونوا سوتش قالوا قالوا النبي صلى الله عليه وسلم كحزبوتش وسط كامتوتش وسط ياتون بعدي كنيبو حالانو يمطوت غنا علمطو كنيبو حالانو يمطوت يود احدهم عنداچو يمنيال ويم دغمو يفلغال ويم يغواغوال بيهونلت لو اشترى رؤيتي باهله ببيتسابوچو اني لمايت بيرسبهن شط بيبال شطو اني لمايت ميغواغوا معناتنو الله اكبر او قالو النبي صلى الله عليه وسلم بعين علىيو بزماناتن انكون يالو لو دفيتم ان شاء الله الله ميفطراتشو النبي صلى الله عليه وسلم اندو بعيني باياتشو بلو لتقن ميالكسو سنتوچي الله سبحانه وتعالى بارياوچ قالو النبي صلى الله عليه وسلم ان اناس من امتي ياتون بعدي يهون حزبوچ قالو كني بحالا ميمطو يود احدهم لو اشترى رؤيتي باهله እኔ ለማየት ቤተሰቡን መሸጥ ቢቻል ኖሮ እኔ ማየት ቢቻል ኖሮ ቤተሰቡን ሽጡ ማየት ይሻልካል ምን ያክል ነው እስቲ ማን ነው ይሄን የተባለው እኮ ማን ነው እስቲ እናስተንት ነው ቃሉ አንተነ አንቺ ነሽ እኛው ራሳችን እየተባለበት ነብዩ ሰለላሁ ዐለይሂ ወሰለም ስለኛ ነው የሚናገሩት ቢአቢሁ ኡሚ ያ ረሱል ሰለላሁ ዐለይሂ ወሰለም نبي صلى الله عليه وسلم كم كان حريصا على امتي محبا لها حزب من ياكل يودال من ياكل دغمو يغواغوالنال من ياكل ملكام منجر لا يندنون كفو انداينا كان ميغواغوا نبي صلى الله عليه وسلم الله سبحانه وتعالى بالقران سلازي غداي اندي بلو يغلسلنال لقد جاءكم رسول من انفسكم عزيز عليه ما عنتم በእውነት መጥቶላችኋል በርግጥ መጥቶላችኋል መልእክተኛ መጥቶላችኋል ከናንተው የሆነው ከናንተው የሆነ ዘር የሆነ የሰው ልጅ የሆነው ነብዩ ሰለላሁ ዐለይሂ ወሰለም عزيز عليه ما عنتم حريص عليكم በእኛ ጉዳይ ላይ የሚጨነቅ እኛ የሚያስጨንቀን ነገር የሚያስጨንቀው ነብዩ ሰለላሁ ዐለይሂ ወሰለም ከኛ በላይ ከኛ ለራሳችን ለነፍሳችን ከምንጓጓው ከምንጨነቀው በላይ ነብዩ ሰለላሁ ዐለይሂ ወሰለም የሚጨነቁልን ማለት ነው حريص عليكم እኛ ክፉ እንዳይነካን እኛ የጀሃነም ማገዶ እንዳንሆን እኛ የጀነት እንድንሆን ዱንያችን አኺራችን እንዲያምርልን እንዲስተካከልልን የደስታ ህይወት እንድንኖር የተስተካከለ ህይወት የተመቻቸ ህይወት እንድንኖር ነብዩ ሰለላሁ ዐለይሂ ወሰለም ምን ያክል ይጓጉልናል ነብዩ ሰለላሁ ዐለይሂ ወሰለም አላህ ሱብሃነሁ ወተዓላ በርካታ ቦታዎች ላይ ምን ያክል ለሙእሚኖች ረሂም እንደሆኑ በጣም አዛኝ እንደሆኑ በጣም ለኛ መቃናት ወደ መልካም መንገድ መጓዝ ምን ያክል እንደሚያሳስባቸው ባለፈው ፕሮግራም ላይ አይተናል ነብዩ ሰለላሁ ዐለይሂ ወሰለም ምኞት ለህዝባቸው ያላቸው በዚህ ብቻ አይደለም የሚቆመው ነብዩ ሰለላሁ ዐለይሂ ወሰለም ለኡመቶቹ ለኡመቱ በጣም ይጓጉ ነበር እስቲ ሌላውን እንመልከት በጣም የሚገርም የሚደንቅ ነብዩ ሰለላሁ ዐለይሂ ወሰለም ስለኛ የተናገሩበት ለኛ ያላቸው ፍቅር ለኛ ያላቸው ጉጉት እኛ መልካም መንገድ ላይ እንድንቃና ወይም ደግሞ መልካም መንገድ ትክክለኛውን ጎዳና ይዘን አላህ Subhanahu Wa Ta'ala የውም القيامه ከእሳትም እንድንድን የጀነት እንድንሆን ይምጓጉልን ጉጉት ነብዩ ሰለላሁ ዐለይሂ ወሰለም በአንድ ሐዲታቸው ምን አሉ? ኢነማ መሰሊ እኔ ምሳሌ ያሉ ራሳቸውን ሲመስሉ ነብዩ ሰለላሁ ዐለይሂ ወሰለም እኔ ምሳሌ ያሉ ወመثل امتي የኡመቴ ደግሞ ምሳሌ ያሉ ነብዩ ሰለላሁ ዐለይሂ ወሰለም كمثل رجل عند عند سويه نوال استوقد نارا
اسات اياز يهونو انچاتوچون سبسبنا اسات اياز اهون سوچ اندم يادرغوت بتلايا انات ملكو مالتنو لما موق وي دغمو لبرهان بلو لليتلا ويم قنلا لهونا غوتاي اساتن يعني يتلايو ما غدوچون يسبسبونا انچاتوچون يسبسبونا اسات اياز مثال نو قالو كذا بوحالا انني يتلايو اوافات يتلايو فطورانوچ አንበጣው ምኑ ምኑ እዛ እሳት ውስጥ ሊገባ ይዘላል መዝላል ይፈልጋል እዛ ውስጥ መግባት ይፈልጋል በዚህ ወቅት ይሰውየ ምን ያድርግላችሁ ምን ያድርጋችኋል ይከለክላችኋል ነብዩ ሰለላሁ ዐለይሂ ወሰለም فانا اخذ بحزكم እናንተን እሰባችኋለሁ አሉ ይዛችኋለሁ وانتم تقحمون فيه እናንተ እዛ እሳት ውስጥ ለመግባት ትሯወጣላችሁ ትዘላላችሁ እኔ ደግሞ ልክ እንደዛ ሰውዬ ማለት ነው ልክ ያ ሰውዬ እነዛ አንበጣዎች እነዛ አዋፋት እሳት ውስጥ እንዳይወድቁ እንደሚከለክላቸው እሳት ውስጥ እንዳይወድቁ ወደዚህ ይላቸዋል ይከለክላቸዋል እንዳይዘሉበት እንዳይቃጠሉ ማለት ነው ለምን አዝኖላቸው ያ ሰው ምክንያቱም እነዚህ እሳቶች እነዚህ አዋፋት ምንም አያውቁ እሳት ነው ያቃጥለናል ብሎ አያውቁ ልክ ሲገቡበት ብቻ ራስ ይቃጠላሉ ማለት ነው አይረዱት መጀመሪያ ልክ እኔና ያ ሰው እንዲነናሉ እኔ ለኡመቶቼ እንዲነኛሉ ነብዩ ሰለላሁ ዐለይሂ ወሰለም እኛን ይከለክላሉ ወይ ደግሞ እኛን ይስቡናል የተለያዩ አስተምሮታቸው ሐዲሶች ውስጥ ስትመለከቱ ነብዩ ሰለላሁ ዐለይሂ ወሰለም ያላቸው ውጉት ሰው ልጅ የእሳት ማገዶ እንዳይሆን ነገ የውል ቂያማ አላህ Subhanahu Wa Ta'ala በእሳት እንዳይቀጣው ለኡመታቸው ያላቸው ውጉትና እንዲሁም ደግሞ ጭንቀት እንዲህ ያደርጋቸዋል ነብዩ ሰለላሁ ዐለይሂ ወሰለም እኔ ይዛችኋለሁ እንዳትወድቁበት እኔ ይጎተታችኋለሁ እናንተ ደግሞ ለመውደቅ ወይ ደግሞ እዛ እሳት ውስጥ ለመግባት ትጣጣራላችሁ Subhanallah ተመልከቱ እንግዲህ ያ ሰው ምን ያክል እነዛን እንስሳቶች ወይ ደግሞ እነዛን አዋፋት እነዛን የተላዩ ምንም ማያውቁ የተላዩ አይነት ሐሸራቶችን እንዳይወድቁበት እንቢ ብሎ ማለት ነው እነሱ ሊወድቁ ይፈልጋሉ እሱ ደግሞ ይከለክላቸዋል ነብዩ ሰለላሁ ዐለይሂ ወሰለም ይሄ ነው يعني እኛን ከእሳት ለመያዝ አይ ወደ እሳት አትሂዱ የሽርክን መንገድ አትከተሉ የኩፍርን መንገድ አትከተሉ ተው ወደዚህ ተመለሱ ይሄኛው መንገድ ቀጥተኛው መንገድ ነው لقد تحمل الاذى والسخريه ايه بيتشال لهم النبي صلى الله عليه وسلم بوزو سقاي درسوباتوا بوزو مكرى درسوباتوا سوچ افيزوباتوا ما ات يهونو مكراوچ ما ات يهونو سقواوچ النبي صلى الله عليه وسلم لا يدرسوا ايهن كله النبي صلى الله عليه وسلم تقاوقوا رفع رايه الدعوه النبي صلى الله عليه وسلم يدعوان بانديرا كف ادرغو يالو اولو لبو ناتشو حمل سيف الجهاد يجهادن سيف يزو ايهنن دين ሰዎች ቀጥ አድርጎ እንዲጓዙበት ለማድረግ ድንበር አላፊዎችን ፍርሃት ለማያስያዝ አው እግሩ ደማ እጁ ደሙ ነብዩ ሰለላሁ ዐለይሂ ወሰለም እጃቸው ደማ ግንባራቸው ተፈነከተ ጥርሳቸው አካላቸው የተለያዩ ጉዳት ደረሰባቸው ነብዩ ሰለላሁ ዐለይሂ ወሰለም صبر ثلاثة و20 سنه ነብዩ ሰለላሁ ዐለይሂ ወሰለም 23 አመታትን በዚህ አይነት ሁኔታ ላይ ሰብር አደረጉ በዚህ ሁኔታ ውስጥ እንግዲህ ሰሃባዎቹ ተገደሉባቸው በጣም ይወዷቸው በጣም እነሳቸው ዘንድ ቅርብ የሆኑ በጣም ተወዳጅ የሆኑ ሰሃባዎቹን አጡ ነብዩ ሰለላሁ ዐለይሂ ወሰለም ለዚህ ዲን ማለት ነው ነብዩ ሰለላሁ ዐለይሂ ወሰለም እነዚህን 23 አመታትን قضاها بحلوها ومرها طافعونهم مرعراونهم كلهم اسلفوا بكل ما فيها من الالام وجراح والجراح الذين يتلايو هموموچን يتلايو ከባድ የሆኑ ስቃዮችን ያሳለፉት ነብዩ ሰለላሁ ዐለይሂ ወሰለም كله هذا لمن دنو لياخذ به سنا عن النار انيان غوتتو كاسات اندنملس كاسات ماغدو اندانهون يعني لك انيا اند اوافاتوچو اسات وسط اسلام ما يقو اندميزلوبت اندميورقوبت انيا نبيو صلى الله عليه وسلم ليملسون معناتنو انزان ياسات نبلبالن سايردو ليودقوبت يفلغوال انزا ሰውየው እንደሚመለሳችሁ ሁሉ ነብዩ ሰለላሁ ዐለይሂ ወሰለም እኛም ያንን የእሳት ነበልባል የቂያማ የጀሃነም እሳትን እኛ ስለማንረዳው ልንገባበት እንፈልጋለን በህይወታችን ስሜታችን ተከትለን እንደፈለግን የተለያዩ ሽርክ የተለያዩ ኩፍር መንገድ የተለያዩ ማዕሲያዎችን ያላህ Subhanahu Wa Ta'ala ድንበር የጣስን ሐራሙን ያደረግን ወጅብ የሆነብን ነገር እየዘነጋን ያን እሳት ደግሞ ተዘናክተን ህይወታችን ለመኖር እንሞክራለን ነብዩ ሰለላሁ ዐለይሂ ወሰለም ግን ያን ነገር እንዳናደርግ እዛ እሳት ውስጥ እንዳንወርቅ የእሳት ማገዶ እንዳንሆን ይህ ሁሉን ስቃይ አሳለፉ ነብዩ ሰለላሁ ዐለይሂ ወሰለም አዩ ህርስን አለ ኡመቲሂ ነብዩ ሰለላሁ ዐለይሂ ወሰለም አዩ ሸፈቀቲን አለይሃ ምን ያክል ሲያዝኑልን ነው ምን ያክል ቢጨነቁልን ነው ነብዩ ሰለላሁ ዐለይሂ ወሰለም እንግዲህኛ
ይሄንን የነብዩ ሰለላሁ ዐለይሂ ወሰለም ዲን የወረስነው ደግሞ ይሄንን ዲን ቀጥ በማድረግ የኢብራሂም አባታችን ኢብራሂም አለይሂ ሰላም ሐኒፍ የሆነን ዲን ከሙሽሪኮች ያልሆነው ማለት ነው ያንን ዲን ቀጥ አድርገን ልናኖረው በህይወታችን ልንተገብረው ይገባል። እስላም የተውሂድ ዲን ቀጥተኛ የሆነ ዲን የተለያዩ ሽርክ የተለያዩ አይነት በአላህ ስብሐ ወተዓላ መጋራት የሌለበት ንጹህ የሆነ እስልምናን በህይወታችን ላይ እውልናደርግ ይገባል። ይህንን መልእክት ተቀበለን ልንተገብረው ህይወታችን አድነን በየርሰቦቻችን ልናደን ይገባል። ውድ ተመልካቾች አላህ ስብሐ ወተዓላ ይቅር ይበለን ያሳለፍነውን ነገር ለወደፊት የሚመጣውንም አላህ ስብሐ ወተዓላ ያገራልን። አላህ ስብሐ ወተዓላ በነቢዩ ሰለላሁ ዐለይሂ ወሰለም መልካም የሆነን አርአያ አድርጎልናልና የነቢዩን ሰለላሁ ዐለይሂ ወሰለም አርአያን የሚከተሉ አላህ ሱብሓነሁ ወተዓላ ያድርገን። ኢንሻአላህ በሚቀጥሉት ፕሮግራም ደግሞ ተመሳሳይ የሆኑ ቀጣይ የሆኑ ርዕሶችን ኢንሻአላህ ይዘን እንገናኛለን። እስከዛው በሰላም ቆዩልን። ሀዛ ወላሁ አዕለም ሰለላሁ ወሰለም ባሪከ ነቢዩና መሐመድ።